ጤና ይስጥልኝ ውድ ተመልካቾቻችን፣ በዛሬው ዕለት በአማራ ክልል በጎጃም የተለያዩ አካባቢዎች ውጊያዎች ሲካሄዱ እንደነበረ መረጃዎች ደርሰውናል። በእነዚህ ውጊያዎችና በአጠቃላይ ዛሬ በጎጃም ስለነበረው የተሽከርካሪዎች አድማ መረጃ ሊያካፍለን መስመር ላይ የአማራ ፋኖ በጎጃም ምክትል የዝግጅት ኃላፊ የሆነው ፋኖ ዮሐንስ አለማየሁ መስመር ላይ ይገኛል። በጣም ነው የማመሰግነው ፋኖ ዮሐንስ። በዛሬው ዕለት የተሽከርካሪ እንቅስቃሴ በጎጃም የተለያዩ አካባቢዎች ተገቶ መዋሉን መረጃዎች ያመለክታሉ። ያንንም እንደዚሁም ውጊያዎች እንደነበሩ ነው መረጃዎች የደረሱንና እስኪ በእናንተ በኩል ያለውን መረጃ አካፍለን። አመሰግናለሁ ፋሲል። እንግዲህ አማራ ፋኖ በጎጃም በመስከረም 23 ቀን ትልቅ ውጊያዎችን አድርጓል። ይህም ውጊያዎችን ለማቀብና ለማድረግ ከ23 ጀምሮ መንገድ እንደሚዘጋ ተናግሮ ነበር፣ ከሌሎች አቻ ተቋማት ጋር በመሆን ማለት ነው። በዚህም የመንገድ ዝጉ ሙሉ በሙሉ ሊባል በምችል ደረጃ ስኬታማ የነበረ በዚሁ ለመናገር ያህል፣ ባህር ዳር አካባቢ ግን የተጠበቀው ያህል ውጤት አልተገኘም። ለምሳሌ እስከ ግማሽ ቀን አካባቢ እስከ ሰራታሚት ድረስ እስከ ዘንዘልም አካባቢ ታክሲና ባጃጅ ሲሽከረከር ነበር። በዚሁ አጋጣሚ ባህር ዳር ያላቸው አሽከርካሪዎች ጥሪው እናንተንም ስለሚመለከት ከነገ ጀምሮ ምንም አይነት ተሽከርካሪ እንዳይኖር፣ ይህን ማታረጉ ከሆነ ደግሞ ከዚህ ትግል የሚቀርብብን ምንም ነገር ስለሌለ አስፈላጊውን እርምጃ የምንወስድ ሆኑ መግለጽ እፈልጋለሁ። ምንም አይነት ተሽከርካሪ መኖር የለበትም ባህር ዳር ላይ። ከዛ ውጭ ያለው ግን ሙሉ በሙሉ ስኬታማ ነበር። ከዚህ በመቀጠል ወደ ወደቦች ሲሄድ በመስከረም 23 ቀን የአምስተኛ ወይም የራስ ቢትወደድ መንገሻ ቲቅም ክፍለ ጦር ሙሉ በሙሉ በክፍለ ጦር ባሉ ቀበሌዎች ውጊያ ያደርጉታል። ሁሉንም ብርጌዶች አሳትፏል። በዚህ ክፍለጦር ውስጥ ጠላት 8 አካባቢ ቦታዎች ነጻ ማነው ይንቀሳቀስ ነበር። ከእነዚህ መካከል በ8 ቦታዎች ዛሬ አውደ ውጊያ ተደርጓል። አውደ ውጊያው የገረመ ወንዳውክ ብርጌድ ወይም የቋሪት ወረዳ ፋኖ ማለት ነው፣ አለንዛው ዳሞት ብርጌድ ፍኖተ ሰላም ወይም እጃጌ ጠናን ወረዳ ማለት ነው፣ ደጃች አስቦ ቡሬ ዳሞት ብርጌድ የቡሬ ወረዳ ማለት ነው፣ ወርቅ አባይ ብርጌድ አየሁ ጓጉሳ፣ እንዲሁም በቅርቡ ሪፎርም የሚሰራለት ጓጉሳ ብርጌድ ይኖራል። ከዛዎች ሽንዲወንበርማ ብርጌድ አለ። ሽንዲ ወንበር ማለ የሚንቀሳቀሰው ማለት ነው። እነዚህ ብርጌዶች ናቸው በሱዳን ውስጥ ዛሬ ወደ ውጊያ ያደረገው። ፕሮሰራም ቡሬ፣ ጅጋ፣ ኮደንሽ፣ መርኩሳ፣ ቁጭ፣ ወገዳት እና ለፋ ጠቁስ አካባቢ ነበር ውጊያ የነበረው። የፕሮሰራም ውጊያ ስናይ የአረንዛው ዳሞች ብርጌድ ፕሮሰራሞች ሻለቃ ፕሮሰራም ሻለቃ እና ከገረመው ወንዳውክ ብርጌድ ደግሞ አንድ ሻለቃ በመሆን በሶስት ሻለቆች ነው ጠራ ሲቀጠቀል ዋለው። እስካሁን ባለን መረጃ 293 የጠራ ሲያይል ዶጋመድ ሁኗል። በዚያ ወደ ውጊያ ላይ በተለይ በኮዳንሽ እና በፍሎሰላም መካከል ራስ ደረሶ ሻለቃም አብሮ ሲያግል ነበር። ሌላው ጅጋ ሻለቃ ላይ ገረመ ወንዳውክ ሁለት ሻለቃ፣ አረንዛ ዳሞት ብርጌድ ጅጋ ሻለቃ በመሆን ነው በሶስት ሻለቆች ነው ውጊያ የነበረ። ጅጋ ላይ የነበረው አድባብ ሰላም ሙሉ በሙሉ ፈርሷል። ከነዚህ መካከል 13 ለፋኖ እጅ ሰጥቷል። ቀሪው በየበቆሎ እና መሰል ጫካዎች ስለገባ አሁን ላይ ፍለጋ ላይ ያለ ሁሉም ተለቅሞ ወደ ፋኖ እጅ የሚገባበት ሁኔታ ይመቻቻል። ሌላው ቡሬ ላይ በነበረው አውደ ውጊያ ደቻች አስቦ ቡሬ ዳሞት ብርጌድ እኔ የነበረ በዚያ አውደ ውጊያ ጠላት ሁለት ምሽግ ለቆ አንድ ካምፕ ላይ ብቻ የቁም ምሽግ ሰርቶ የተዋጋልበት ቦታ ያለ በዚያ አውደ ውጊያ ሶስት የጠራ ሳይል ተማርኳል። በሌላ በኩል ቁጭ ላይ በነበረው አውደ ውጊያ አሁንም ደጃች አስቦ ቡሬ ዳሞት ብርጌድ የሚሳተፈው በዚያ አውደ ውጊያ 12 የመከላከያ ኃይል 4 ሚሊሻ በጠቅላላው 16 የጠራ ሳይል ተማርኳል፣ ከነ ሙሉ ስልቁ ማለት ነው። በዚህም ቁጭ አሁን ሙሉ በሙሉ ቀለች። ሌላው የታዋቂው አርቲስት ይቅርታ የታዋቂው ደራሲ ሀዲስ አለማየሁ የታዋቂው መጽሐፉ ፍቅር እስከ መቃብር መነሻ እና ዋና መንቀሳቀሻ ሆኖ የሚገኘው ማንኩሳ በአረንዛው ዳሞት ብርጌድ ማንኩሳ ሻለቃ እና ከሶስተኛ ክፍለ ጦር ወይም ከጎጃም አገው ምድር ክፍለ ጦር የቴሌቪ ፋኖ ወይም ደግሞ ዘንግና ብርጌድ እንዲሁም የተከላ ወረዳ ፋኖ ጅወል ብርጌድ አጉት ሻለቃ በጋራ በመሆን ጠላት ክፉኛ ሲመታ ውሏል። በዚያው ውጊያ 2 ብሬን 15 ክላሽንኮቭ መሳሪያ ተማርኳል፣ 8 የጠላት ሻይል ተማርኳል። ማንኩሳ አሁን ላይ ሙሉ በሙሉ በፋኖ እጅ ገብታለች ማለት ነው። ሌላው ወገዳጅ ወይም ደግሞ ሽንዲ ወንበርማ ወረዳ ላይ በነበረው አውደ ውጊያ ትናንት ምሽት ጀምሮ ነበር የነበረ ሽንዲ ወንበርማ ብርጌድ ጠላትን በማባረር ሙሉ ወገዳጅ ከተማን ነጻ ማድረግ ችሏል። አሁን ላይ ሽንዲ ወንበርማ ወረዳ ላይ የሚገኘው ሽንዲ ከተማ የሚገኘው ጠላት ነቅሎ እየወጣ ያለበት ሁኔታ ላይ አለ። በአጠቃላይ አሁን ላይ ማንኩሳ፣ ኮደንሽ፣ ቁጭ፣ ወገዳጅ እና አለፋ ሙሉ በሙሉ ከጠላት ነጻ ሆነዋል። ሽንዲ፣ ጅጋ፣ ፍኖተሰላም እና ቡሬ በከፊል ነጻ መሆን ችለዋል። በዛ የአውደ ውጊያ 47 የጠላት ኃይል ሲማረክ 52 ክላሽንኮቭ እና 2 ብሬን ተማርኳል። ሌላኛው አውደ ውጊያ የአንደኛ ክፍለ ጦር ባህር ዳር ብርጌድ በላይ ዘለቀ ሻለቃ ዛሬ ባህር ዳር ከተማ በመግባት በተለይ ዘንዘልማ ሮቢት የነበረው ጠላት በማባረር እስከ አባይ ማዶ ድረስ ወይም እስከ ቀበሌ 11 ድረስ በመግባት ጠላት የሸረፈረፈው ነባሮ ያመሸው በዚያ አውደ ውጊያ በርካታ የጠላት ኃይል ሙትና ቁስለኛ
ይችላል። እንግዲህ በአዳ በጀት ከሰሞኑ ትልቁዶች እኛ ደግሞ የሚገኘው በአዳ በጀት ጆን ሻለቃ ትናንት መስከረም 22 ቀን ሰላሽ ቆንዝላ ወደ ጭምባና ባህር ዳር አልፎ ሊመራ ሲል ጭምባ ላይ ጣላትን በመደብለ መልሶ ወደ ቆንዝላ የተደረገበት ሁኔታ ላይ አለ። ከዛ በፊት ነው 2 ቀን ያም ቆንዝላ ላይ ውጊያ ያደረገ ነበር። ትናንት በተመሳሳይ ባህር ዳር በጀት አንዳች ሰላይ ጣላት ይሽከረከረው ይሆናል በርካታ የጣላት ሳይል ምትላቁ ዘኛ ይሆን ተደርጓል። በዚሁ አንድ መልእክት ማስተላልፈው የከተጠሪው ተጠናክሮ ቀጥሏል። በሁሉም ቦታ ላይ ህዝባችን የጣላት አረመኔ መሆኑን ተረድቶ ለዘመናት የደረሰበትን በደል መከራ ጭቆና በማየት ጦር መሳሪያ ያለውም የሌለውም እጁ ላይ ያለውን መሳሪያ ሁሉ ማቴሪያል በመያዝ ወደ ውጊያው እየገባ ያለበት ሁኔታ ያለ። ዛሬ 5ኛ ክፍለ ጦር ላይ በነበረው ወደ ውጊያ ሙሉ በሙሉ ሊባል በሚችል ደረጃ አርሶ አደሩ ያለውን የጦር መሳሪያ ይዞ ሲዋጋ የዋለ። በጣም የሚገርመው ግን እኛንም መሞት ያለብን ፋኖ መሞት የለበትም። እናንተ የዛሬ ሳይሆን የነገ መሪዎች ናችሁ። አማራ ደግሞ ከዛሬ ይልቅ ነገ ስራ ያስፈልገዋል። ስለዚህ እኛ ቅድሚያ ንሙት እናንተ መግባት የለባችሁም በማለት የፋኖ አመራሮች ውጊያ እንዳይገቡ ሲከለክል የዋለበት ሁኔታ ያለ። እጅግ ደስ የሚል የነበረበት ሁኔታ ያለ። ፋኖ ዮሐንስ እንግዲህ መከላከያ በዛ አካባቢ የመጨረሻ ያለውን ዘመቻ ለማካሄድ ነው ኃይሉን አጠናክሮ የመጣውና የሰጡትን መግለጫ እነሱ በፈረጁት ኃይል ላይ የመጨረሻ ጠንካራ ያሉትን ጥቃት ለመፈጸም ነው። አሁን አንተ ደግሞ ዛሬ እንደምትነግረን ጥቃቱን አክሽፋችሁ የተወሰኑ ከተሞችን ተቆጣጥራችኋል። ቀደም ሲል የጠቀስካቸው እንደነ ጅጋ፣ ማንኩሳ የመሳሰሉ ቦታዎችን ይዛችኋል እና እስካሁን ባለው እንቅስቃሴ የመከላከያ ዘመቻ አልተሳካም ማለት ይቻላል? እየከሸፈ ነው ማለት ይቻላል? ሙሉ በሙሉ እየከሸፈ ነው። ምክንያቱም ይሄ ጠላት ሲንቀሳቀስ ቀድመን ተናግረን ነበር። ምንም አዲስ እቅድ የለውም፣ አዲስ ነገር አደረግን ብለን ነበር። የተጠበቀው ነገር ያደረገው ምንድን ነው? እንደመጣ ንጹሃን ያስራል፣ ይገላል፣ ያሰቃያል ብለን ነበር። እሱን አድርጓል፣ ይፈጸመም ነው ከነ ካድሬው ጭምር ማለት ነው። ከዚህ ውጭ ያለው ግን አይደለም ተጨማሪ ቦታ ሊይዝ ይዟቸው የነበሩ ዛሬ እንኳን በዛሬው በአንድ ክፍለ ጦር ላይ 5 አካባቢ ቦታዎችን ለቋል። ፕሮሲደራም በእርግጠኝነት በነገሮች ሙሉ በሙሉ በፋኖች ይገባል። ስለዚህ ጠላት ምንም ነገር እቅዱ አይሳካም። እንደውም ይባስ ህዝቡንም ፋኖውንም አስቆጥቶት ወደ ትግራይ አስወጥቶት ጠላት ጉሮሮውን እየታነቀ መሳሪያውን እየሰጣለበት ሁኔታ አለ። ስለዚህ ሙሉ በሙሉ የጠላት እቅድ ከሽፏል። ሲጀመርም አዲስ እቅድ አልነበረውም። ምንም የሚጨምረው ነገር የለም ነበረው። አሁን እንግዲህ እንደነገርከኝ የተሽከርካሪው እንቅስቃሴም በአብዛኛው በጎጃም አካባቢዎች ቆሟል። ውጊያዎችም ተጠናክረው እየቀጠሉ ነው። እስኪ ስለ ውጊያው ልምጣና ዛሬ በዚህ አካባቢ ውጊያ ለማካሄድ ያሰባችሁበት ግቡ ምንድን ነው? እነዚህን ከተሞች መቆጣጠር ነው ወይስ የመከላከያ ሰራዊቱን እንቅስቃሴ ለመግታት ነው? ምንድን ነበር የውጊያው ዓላማ ነው ወይስ መከላከያ ነው መጀመሪያ ጥቃቱን የፈጸመው እና የመከላከል እርምጃ ነው የወሰዳችሁት? የመቀረታ የማጥቃት ስራ ነው የሰራ ነው። ምክንያቱም መከላከል የሚሆነው ጠላት ሲመጣ ነው። እኛ ደግሞ ጠላት ጋር ይሄድ ነው። ለምሳሌ ሆዳጅ፣ ማንኩሳ፣ ጅጋ፣ ፍለሰላም፣ ቡሬ፣ ቁጭ እና ወገዳስ እነዚህ ሁሉ ቦታዎች ላይ ጠላት ባለበት ቦታ ሄደን ጠላት የቁም ምሽግ ሰርቶ እንደ ፈንታል ጉድጓድ ውስጥ በገባበት ምሽግ ገብተን ነው እኛ እየማረክ ነው እየገደል ነው እያሳደድን ያለ ነው። ስለዚህ ቀርታ የማጥቃት ስራ ነው የሰራ ነው። እሱ የማጥቃት ስራ ሙሉ በሙሉ ስኬታማ ነው። እንዳልኩት ከተሞችን ማስለቀቅ ነበረብን፣ ጠላትን መደምሰስ ነበረብን፣ ህዝባችንን ነጻ ማድረግ ነበረብን። ማሳካት ችለናል። ቀሪው ለምሳሌ ጅጋ በከፊል፣ ቡሬ በከፊል፣ ፍኖሰላም በከፊል ያለው ጠላት ዛሬና ነገ ብሎ ሙሉ ይደመሰሳል። ያ ቀጠና ሙሉ በሙሉ ከጠላት ነጻ ይሆናል። ለምሳሌ የዛሬ ውጊያ እኮ በዛ ክፍለ ጦር ውስጥ ባሉት ጠላት ባለባቸው ቦታዎች ሁሉ ውጊያ መደረግ ስለነበረበት ያ ውጊያ ተደርጓል፣ ስኬታማም ነበር። ስለዚህ ሙሉ በሙሉ አሁን የምናደርገው ጠላትን የመደምሰስና የማጥቃት ሙሉ የማሸነፍ ስራ ነው የሚደረገው። መከላከል ብሎ ነገር ከዚህ በኋላ ሊኖር አይችልም። ምክንያቱም ይህን ጠላት ለአንድና ለመጨረሻ ጊዜ መቅበር፣ ማሸነፍ እና ነጻ መውጣት ስላለብን እሱን ስራ ነው የምንሰራው። ዛሬ የምትሰራው እሱ ነው። ምናልባት ከዚሁ ጋር ተያይዞ የእናንተ ደጋፊዎች ይሆናሉ ተብለው የተጠረጠሩትን በጅምላ የማፈስ እርምጃ እየተወሰደ ነው። በርካታ ሰዎች አማራ ክልል በተለይም ጎጃም አካባቢ ታስረዋል እና ይሄ ምናልባት የእናንተ ደጋፊዎች የሆኑ የታሰሩ ሰዎች አሉ፣ በአጠቃላይ በትግላችሁ እንቅስቃሴ ላይ የሚያመጣው አሉታዊ ተጽዕኖ ሲኖራል፣ ምናልባት የመረጃ ምንጮቻችሁ፣ የገንዘብ ምንጮቻችሁ፣ ሌሎችም ታስረው ከሆነ እንግዲህ መንግስት እንደሚለው በሰጠው መግለጫ በአጠቃላይ የፋኖ ደጋፊዎች እየታሰሩ ነው የሚለው እና ይሄ እውነት የእናንተ ደጋፊዎች ናቸው? በትግሉ ላይስ የሚያመጣው ተጽዕኖ አለ? በእንቅስቃሴያችሁ፣ በአጠቃላይ በዘመቻችሁ ላይ? እዚህ ጋር ምንድን ነው አማራ የሆነ ሁሉ ባንዳ ካልሆነ በቀር የትግሉ ደጋፊ ነው፣ የትግሉ ባለቤት ነው፣ የትግሉ መሪ ተዋናይ ነው። አማራ የሆነ ሁሉ ከባንዳ ውጭ ማለት ነው። ስለዚህ እነዚህ የታሰሩ ሰዎች እንደ ማንኛውም አባላ ሲታሰሩ ይቆጭሃል። ከውጭ ግን የተለየ ለፋኖ ድጋፍ የሚያደርግ የተለየ እገዛ የሚያደርግ አካል አልታሰረም። የተለየ የታሰሩት ፋኖ ስለማይደግፉ አለ አማራ ስለሆኑ ነው። ያ ባይሆን ኖሮ የእነሱ ደጋፊ፣ የእነሱ ቀንደኛ መንገድ መሪ፣ የእነሱ ዘመቻ የነበሩት ካድሬ የታሰሩ ነበር። በጥቅሉ ለመሳታችን ዋናው ምክንያት ለመታሰሩ ዋናው ምክንያት አማራ መሆን ነው። ስለዚህ ከዚህ አንጻር የተለየ ለእኛ ጥቅም ያለው አካል የታሰረ የለም። እንደ ማንኛውም አማራ የሚያግዙ፣ እንደ ማንኛውም አማራ የሚታገል፣ እንደ ማንኛውም አማራ የሚቆረቆር አማራ ግን ያስሯል። ይሄ ደግሞ ደጋፊ ስለሆነ አይደለም። ያ ቢሆን ድሮ ለምሳሌ የ14 ዓመት ህፃን የ2 ዓመት ህፃን እየተኮሱ የሚገርዘ ምንድን ነው? ሰሞኑን ገርጠጅ ከተማ ላይ እኮ የ3 ዓመት
ቀን ግሏል የተወሰነ። ስለዚህ ታዲያ ይሄ ለኛ ድጋፍ ነው እንዴ? ካህናትን ይገላሉ፣ ሸዎችን ይገላሉ፣ መነኮሳት ይገላሉ። ታዲያ ይሄ ገንዘብ ጎን እንደ ድግፈሉ ምን ዲካ ገስተው ነው? ብሬል ገስተው ነው? ጥይት ገስተው ነው? ነው በሜል መቆጠር ብር ሰጥቶ ነው? እንደ ማንኛውም አማራ ግን ይቆረቆራል። በዚያ ውጭ የተለየ ለኛ ድጋፍ የሚያርጋሻ ግን ይታሰረ አንድ ማከል ይለል። በጣም ነው ማመሰግነው ፋኖ ዮሐንስ አለማየው የአማራ ፋኖ በጎጃም። እንግዲህ ሌሎች እንደዚሁ አዳዲስ መረጃዎች ሲኖሩም መልሼ ደውዬ አገኛለሁ። ስለነበረን ጊዜ ከልብ አመሰግናለሁ። አመሰግናለሁ።